ናችሁ ዳይመንድ ፕላቲኑምስ ኢትዮጵያ ውስጥ መጥቷል? እውነት ወይስ ውሸት? ይሄው እንደምታዩት በራሱ የፌስቡክ ፔጅ ላይ ነው ያሰፈረው። አዲስ አበባ ኢትዮጵያ ቱናይት ይላል። እንደምታዩት ዳይመንድ ፕላቲኑምስ ወደ ኢትዮጵያ ውስጥ መጥቷል፣ ኮንሰርትም አዘጋጅቷል ማለት ነው። ይህንን የለቀቀው ከሶስት ቀን በፊት ነው። ዳይመንድ ፕላቲኑምስ ኢትዮጵያ ውስጥ ገብቶ ነው ይህንን ነገር ፖስት ያደረገው ማለት ነው። ያው እንደምንቶች እያረጉላቸው ነው። ይኸው እንደምታዩት ዳይመንድ ፕላቲኑምስ ኢትዮጵያ ውስጥ መጥቷል። እሱ ብቻ አይደለም፣ ሪቫን የሚባለውን እንደምታውቁት ተስፋ አደርጋለሁ እሱም ኢትዮጵያ ውስጥ መጥቷል። ኢትዮጵያ ውስጥ የመጡበት ኢትዮጵያ ውስጥ እንደሚታወቀው ኮንሰርት አለ ያዘጋጁ ነው፣ ጎፈሬ ኮንሰርት። እንደሚታወቀው ታዋቂ አራት አርቲስቶች አራት ዘፋኞች አሉ። አንደኛው ረድ ዳይመንድ ነው፣ ሁለተኛው ሪቫኒ ነው፣ ልጅ ማይክና ዮሐና የሚሳተፉበት ነው። በጣም አሪፍ ነው፣ እናንተም እንድትገቡ ብዬ ነግራቸዋለሁ ማለት ነው። ዳይመንድ ፕላቲኑምስ ኢትዮጵያ ውስጥ መጣ። አሁን ቀጣይ ደግሞ በሌላ ሀገሮች እንደሚሄድ በዩቱብ ገጹ ተናግሯል ማለት ነው። እሺ፣ በሌላ ደግሞ በአሪፍ ቪዲዮ እንድመጣ ከፈለጋችሁ ሰብስክራይብ፣ ላይክ በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ባይ።